ሰላም ከፊልም አረሞሽ ነን። በዛሬው ፊልም ዳሳችን የምናየው ፊልም ቨርጂን ቴሪቶሪ የተሰኘውን የፍቅር ፊልም አብረን እናያለን። ለቻናላችን አዲስ ከሆኑ ላይክ እንዲሁም ሰብስክራይብ በማድረግ ወደ ቪዲዮ እንግባ። ፊልሙም ይጀምራው ሌሬንዞ የተባለ ግለሰብን በማሳየት ነው። ሌሬንዞ የሚተዳደረው በተክርስቲያኑ ስዕሎችን በመሳልና ቅርጻ ቅርጾችን በመንደፍ ነው። ስራውን ሰርቶ ስለጨረሰ ብሩን ለመቀበል ወደ ቄሱ ይሄዳል። ነገር ግን ቄሱ ሞቶ ነበር። ቄሱም የሞተበት ምክንያት አዲስ በገባ ወረርሽኝ በሽታ ነበር። ሌሬንዞ በዚህ ቢናደድም ምንም ማድረግ አልቻለም ነበር። ነገር ግን አንድ ሐሳብ ይመጣለታል። የመጣለትም ሐሳብ የቄሱን ልብስ ለብሶ ብር መሰብሰብ ነበር። በዚህ መሃል ግን ያላሰበው ነገር ይገጥመዋል። ጀርቢኖ የተባለ የሀገሪቱ ገዢ ስላየው ከዛ አካባቢ ያባረዋል። ወታደሮቹንም እንዲይዙት ይጠይቃቸዋል። ወታደሮቹም እሱን ማባረር ይጀምራሉ። የጀርቢኖ ጓደኞችም ይህን ስለተመለከቱ ፈረስ ሰጥቶት ከዛ አካባቢ እንዲጠፋ ይነግሩታል። እሱም በተባለው መሰረት ይሄዳል። ትዕይንቱም ወደ ንጉሱ ልጅ የሆነችው ፓንፓኒያ ይወስደናል። ፓንፓኒያ በወረርሽኙ ምክንያት ቤተሰቦቿን ያጣች ሲሆን የንጉሱ ብቸኛ ልጅም ናት። ጀርቢኒዮን በቀጣይ ምን ማድረግ እንደምትፈልግ ይጠይቃታል። እሷም ከራሻ የሚመጣ ንጉስ ስላለ እሱ እንደምታገባውም ትነግረዋለች። ጀርቢኒዮም ይህንን ማድረግ እንደማትችል ይነግራታል። ምክንያቱም አባቷ ስለሞተ እሱ ወራሽ እንደሆነና ይህንን ጊዜ ሁሉ ሲጠብቀው እንደነበረ ይነግራታል። ይህ በእንዲህ እንዳለ የጀርቢኒዮ ወታደሮች ሌሬንዞን እያሳደዱት ይገኛሉ። ሌሬንዞ መንገድ ላይ አንድ ሲያገኝና እዛ አካባቢ ቤት ካለ ይጠይቋል። ቤት እንዳለ ነገር ግን የመኖሪያ ቤት ሳይሆን ገዳም እንደሆነና ሴቶች ብቻ መኖር እንደሚችሉበት ይነግረዋል። እዛ አካባቢም አትክልት ሰራተኛ ሆኖ መቀጠር እንደሚችልና መስማትም ሆነ መናገር እንደማይችል ከነገራቸው እንደሚቀጥሉት ይነግረዋል። በዚህን ጊዜ ሌሬንዞ ዛፍ ላይ ሆኖ ሁኔታውን እያየ ወታደሮቹን ያሳልፋቸዋል። ሌሬንዞ ተሰቅሎበት የነበረው ዛፍ በድንገት ይሰበርና መሬት ላይ ይወድቃል። ሌሬንዞም ራሱን ይስታል። በዚህን ጊዜ ገዳም ውስጥ ሲኖሩ የነበሩ መነኩሴዎች ያገኙትና ወደ ቤታቸው ያመጡታል። እሱንም መነካካት ይጀምራሉ። በዚህን ጊዜ ሌሬንዞ ቢነቃም ምንም ማድረግ አልፈለገም ነበር፣ ምክንያቱም ምቾት ስለሰጠው። ገዳሙን የምታስተዳድረው ሴት ትመጣና እንዲያቆሙ ትነግራቸዋለች። ሌሬንዞ መስማትና መናገር የማይችል ስለመሰላቸው ለስራ ይቀጥሩታል። መነኩሴዎቹም ይህንን ሲያደርጉ የነበረው እነሱ የራሳቸውን ፍላጎት ለማሟላትና ለማንም አይናገርም ብለው ስለሚያስቡ ነበር። የዛ ምሽትም ሌሬንዞ ከሁለቱ መነኩሴዎች ጋር ፍቅር ይሰራል። በሌላኛው ትዕይንት የፓምፓኒያ ጓደኛ ትመጣና ገዳም ውስጥ አብረው እንዲቆዩ ሀሳብ ታቀርብላታለች። ነገር ግን ጆርጂኒዮ በእሷ ሀሳብ አልተስማማም ነበረ። ፓምፓኒያ ይህን አካባቢ ለቃ የምትሄደው በእሱ ምክንያት እንደሆነና ባሏ እስከሚመጣ ድረስ ገዳም ውስጥ እንደምትቆይ ነግረው ከዛ አካባቢ ይሄዳሉ። ፓምፓኒያ የመጣችበት ገዳም ሌሬንዞ ሲኖርበት የነበረበት ገዳም ነበረ። እንደመጣችም ወደ ውስጥ ያስገቧትና ልብሱንም ያለብሱ ሌሬንዞንም በድንገት ታየውና ስለ እሱ ትጠይቃቸዋለች። መነኩሴዎቹ ማውራትና መስማት እንደማይችል ነግሯት ከዛ አካባቢ ይሄዳሉ። በመቀጠልም ሌሬንዞ ከአንድ መነኩሴ ጋር እየተሯሯጠ ታየዋለች። በልቧም የቅናት ስሜት እየተሰማት ይመጣል። በሚቀጥለውም ትዕይንት ከሩሲያ ደርዥንስኪ ይመጣና ሊያገባት እንደፈለገ እና እሷም የት እንዳለች መጠየቅ ይጀምራል። ነገር ግን ጀርቢኖ እዚህ አካባቢ እንደሌለችም ይነግረዋል። በመንገድ ላይ አንድ ሰው ያስቆመውና ስለ ፓፓኒያም ይነግረዋል። እሱን ለማግባት ብላ ከቤተ መንግስት መውጣቷንና ገዳም ውስጥ እንደምትኖርም ይነግረዋል። በሚቀጥለውም ትዕይንት ሁለት መነኩሴዎች ወደ ሌሬንዞ ይሄዱና የሚፈልጉትን አድርገው ወደ ቤታቸው ይመለሳሉ። በሌላ ቀንም ፓፓኒያን ወደ እሱ ያመጧትና ለሻወር የሚሆን ሙቅ ውሃ እንዲያቀርቡለት ያደርጋሉ። ነገር ግን ፓፓኒያ ይህንን ሁላ ስለተመለከተች በስበቡ ሙቅ ውሃ ትደፋበታለች። በሌላ በኩል ጃርጀንስኪ ወደ ንግስቷ ፓፓኒያ መምጣት ይጀምራል። ነገር ግን መሀል ላይ የጆርጂኒዮ ወታደሮች ጠብቀው ሰራዊቶቹን ይገሉበታል። ነገር ግን ጃርጀንስኪ እሱ ማምለጥ ስለቻለ ከዛ አካባቢ ለቆ ይጠፋል። ፓፓኒያ ቁጭ ብላ መጽሐፍ እያነበበች ሳለ ሌሬንዞ ሲዘፍን ትሰማዋለች። በዚህን ጊዜ በጣም ትደነግጣለች፣ ምክንያቱም ሌሬንዞ ዱዳና መስማት እንደማይችል ታውቅ ነበረ። በድምፁም በጣም ስለምትማረከች ብቻዋን ልታገኘው ትሄዳለች። እሱንም በምትገናኘው ጊዜ ፊቷን ሸፍና አይኑን እንድትጨፍን ታደረገውና ከንፈሩንም ትስመዋለች። ሌሬንዞ ከሳመችው በኋላ የተለየ ስሜት እየተሰማ መሆኑን አወቀ። ፓፓኒያም የገዳም ቆይታዋን ጨርሳ ወደ ቤቷ መመልሻዋ ጊዜ ደረሰ። ለገዳሙ አስተዳዳሪ ለሆነችው ሴትም ሌሬንዞ ማውራትና መስማትም እንደሚችል ነግራት ከዛ አካባቢ ወደ ቤቷ ትሄዳለች። ሌሬንዞን ወዲያው እንዲባረር ታስደርገዋለች። ይህንም ያደረገችው ስለወደደችው ነበር። ሌሬንዞም ከተባረረ በኋላ ብቻውን ቁጭ ብሎ ሳለ ፓፓኒያ ወደ እሱ ትመጣለች። ሌሬንዞም ያስቆማትና ወዴት እንደምትሄድ ይጠይቃታል። እሷም ወደ ቤተ መንግስት እየሄደች እንደሆነ ትነግሯለች። ሌሬንዞም ወደዛ ስለሆነ የሚሄደው እሷ ጋር አብሮ መሄድ ይጀምራሉ። በሌላኛው ትዕይንትም ጀርጀንስኪ አንድ ውሃ ዳርቻ ላይ አንድ ሴት ያይዝና ፓፓኒያ ብሎ ይጠራታል። ምክንያቱም ፓፓኒያን
በአይኑ አይቷት ስለማያውቅ ጀርጅኒስኪን በዛች ልጅ በፍቅር ይወርቃል። ፓፓኒያም ወደ ቤተ መንግስቱ ትደርስና ቤተ መንግስቱ ውስጥም እራት ትጋብዘዋለች። እራትም እየበሉ ሳለ ስለ ራሳቸው ማውራት ይጀምራሉ። ፓፓኒያም ማግባት የሚፈልጋት ሴት ካለ ትጠይቀዋለች። እሱም ገዳም ውስጥ አይኑን ጨፍኖ የሳመችውን ሴት እንደወደዳትና በፍቅሩም እንደወደቀ ይነግራታል። በዚህን ጊዜ ፓፓኒያ እንዴት እሷን መለየት እንደሚችል ትጠይቀዋለች። እሱም የራሱ መንገድ መለያ እንዳለው ይነግራታል። በመሃላቸውም እያወሩ ሳለ ጆርጂኒዮ ይመጣባቸዋል። ሌሬንዞና ጆርጂኒዮ መጣላት ይጀምሩና ጆርጂኒዮ ሌሬንዞ ሊገለው ሲል ታስቆመዋለች። እሱም በነፃ የሚለቀው ከሆነ እንደምታገባውም ትነግረዋለች። በዚህን ጊዜ ጆርጂኒዮ በሀሳቡ ይስማማና እሱን ይተዋል። በሚቀጥለውም ትዕይንት ጆርጂኒዮ ፓፓኒያን እንደተዘጋጀ ለሰርጉ ይነግራታል። እሷም አንድ ሀሳብ ይመጣላትና ወደ ቄሱ ትሄዳለች። ቄሱንም ሰርጉን እንዲያዘገየው ብላ ብር ትሰጠዋለች። ምክንያቱም ጀርጅንስኪ እስከሚመጣ ሰርጉን እንዲያዘገይላት ነበር። ምክንያቱም ያን ሰርግ እንዲቋረጥ ጀርጂኒዮ መምጣት ስለነበረበት። ሌሬንዞንም የጀርጂኒዮ ጓርዶች ይወስዱትና እሱን ለመግደል ይሞክራሉ። ነገር ግን ሌሬንዞ ሁለቱንም ይገላቸዋል። በዚህን ጊዜ ጀርጅንስኪ በፈረስ ወደ ቤተ መንግስቱ መመለስ ይጀምራል። ሌሬንዞም እሱን መከተል ይጀምራል። ሰርጉንም ይጀመረና ቄሱ ፕሮግራሙን ማዘግየት ይጀምራል። በዚህን ጊዜ ጆርጂኒዮ በጣም ይናደድና ቄሱን ያስፈራረዋል። ሰርጉንም እንዲያፈጥነው ይነግረውና ካልሆነ እዚሁ እንደሚገለውም ይነግረዋል። በዚህን ጊዜ ቀሲው የተባለውን ሁላ ያደርጋል። በመሀል ግን ዳርደኖስኪ ይመጣና ሰርጉን ያቋርጠዋል። ጥይትም ይዞ ስለነበረ ሁሉም መሮጥ ይጀምራሉ። በዚህን ጊዜ ጀርጅንስኪና ሌሬንዞ በመተባበር የጀርጅኒዮን ጋርዶች እንዳለ ይገላቸዋል። ጀርጅንስኪም ጀርጅኒዮ ጋር መጣላት ይጀምሩና ነገር ግን በመሃል ጀርጅንስኪ የጆርጂኒዮን ጩቤ ያስጥለዋል። ሎሬንዞም ጀርጂኒዮ ጋር መፋለም እንደሚፈልግ ነግሮት ጆርጂኒዮ ጋር መፋለም ይጀምራሉ። እየተፋለሙም ሳለ ጆርጂኒዮ ድንገት ይስተውና ወደ ጉድጓዱ ቦታ ይወርቃል። አንድ ወሳኝ ነገር ላስታውሳችሁ፣ ቻናላችን ተመቻችሁ ላይክ እና ሰብስክራይብ ያላረጋችሁ አሁን ምን ማድረግ እንዳለባችሁ ታውቃላችሁ። ፓፓኒያም እሱ ፊት ለፊት ትገለጣለች። ነገር ግን እሱ ማግባት እንደማፈልግ እየነገረችው ፊቷን በምታሳየው ጊዜ እሷ ፓፓኒያ እንዳልሆነች ይነግራታል። ወንዝ ዳር አይቷት የነበራት ልጅ ፓፓኒያ እንደነበረችም ይነግራታል። የዛን ጊዜም በሚገርም ሁኔታ ከጀርባው ነበረች። ወንዝ ዳር ለሚያያት ልጅ እሷ ናት ፓፓኒያ እያለ መናገር ይጀምራል። ጀርጅንስኪም ወደ ልጅቷ መቅረብ ይጀምራል። በዚህን ጊዜ ፓፓኒያ በጣም ደስ ይላታል። በሚቀጥለው ትዕይንትም ፓፓኒያና ሌሬንዞ አብረው ሆነው ስለ ሳመችውም ቀንም ትነግረውና የዛን ጊዜም እሷ እንደነበረችም ትነግረዋለች። ሌሬንዞ በዚህን ጊዜ በአምናትም ስትስመው እሷ መሆኑን ያረጋግጣል። በፊልሙ ትዕይንትም መጨረሻ ላይ የተሳሳሙ ፊልሙ ያልቃል። የቻናላችን ውድ ተከታታዮች ፊልሙን እንዴት አያችሁት? ላይክ እና ሰብስክራይብ በማድረግ ተጨማሪ ቪዲዮዎችን ያገኙ። እነዚህ የሚመጡትን ቪዲዮዎች ስለሚመቻችሁ ገብታችሁ እያችሁት